ከቀድሞ የአፍሪካ አንድነት ድርጅት ስያሜውን ከቀየረ 20 ዓመት የሞላው የአፍሪካ ህብረት 35ኛውን የመሪዎች ጉባኤ በህብረቱ መቀመጫ አዲስ አበባ ማካሄድ ጀምረዋል በተጀመረው የመሪዎች ጉባኤ ላይም የአንድ ዓመት የአገልግሎት ጊዜያቸውን ያጠናቀቁት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፍሌክሲ ሲሴዲክ ስልጣናቸውን ለሴኔጋሉ ፕሬዚዳንት ማኪሳል አስረክበዋል ተሰናባቹ ሊቀመንበርም ህብረቱን በመሩበት ባለፈው አንድ ዓመት አጀንዳ 263 እንዲሳካ በርካታ ስራዎች ማከናወናቸውን የገለጹ ሲሆን በተለይም የኮቪድ-19 ወረርሽኝ ለመከላከል በተደረገው ርብርብ አመርቂ ውጤት መገኘቱን አንስተዋል የኮቪድ-19ን ወረርሽኝ ለመክታት በተደረገው ጥረት ደቡብ አፍሪካ የኮቪድ ክትባትን በማግኘቷም ለአፍሪካ አንድ እርምጃ ሲሆን ለዚህ ስኬት ፕሬዚዳንት ሲሪል ራማፎዛን ማመስገን ወዳለሁ ከዚህም ባሻገር ይህ እውን እንዲሆን የአፍሪካ ሲዲሲ ና የአፍሪካ ሜዲካል ኤጀንሲ ትልቅ ርብርብ አድርገዋል ለፓን አፍሪካ መጠናከር በሴቶች የተሳትፎና ኩልነት በሰላምና ጸጥታ በአየር ንብረት ለውጥና መሰል ጉዳዮች ላይ በርካታ ስራዎችን ማከናወናቸውን የገለጹት ፕሬዚዳንቱ በአባል አገራቱ መካከል የጋራ ልማት እንጂ ግጭቶች እንዳይኖሩ የተከናወኑ ተግባራትንም ለአብነት አንስተዋል በግብጽ በኢትዮጵያ ና በሱዳን መካከል በታላቅ ውዳሴ ግድብ ዙሪያ ግንቢ ውይይት ለማድረግ እንዲሁም ዘላቂ መፍትሄ ለማምጣት የሚያስችል ውይይት አድርገናል ይህም በሀገራቱ መካከል ፍትሐዊ የሆነ ተጠቃሚነት ለማረጋገጥና ችግሮችንም አፍሪካዊ መፍትሄ ለመስጠት ተሞክረዋል አዲሱ የወቅቱ የአፍሪካ ህብረት ሊቀመንበር ና የሴኔጋል ፕሬዚዳንት ማኪሳላ ባደረጉት ንግግርም በአፍሪካ ሰላምና ጸጥታ እንዳይረጋግጥ በተለይም የመንግስት ግልበታ አሁንም በሀጉሪቱ አሳሳቢ ደረጃ ላይ መድረሱን አንስተዋል አሁንም አስቸኳይ እርምጃ የሚፈልጉ ጉዳዮችና በርካታ ችግሮች እየተጋፈጠን እንገኛለን የሰላምና ጸጥታ ችግር ሽብርተኝነት የመንግስት ግልበጣ የአካባቢ ጥበቃ ጤና ማህበራዊ ና ምጣኔ ሀብታዊ ልማቶች እንደ ችግር ናቸው የጦር መሳሪያ ድምፅ የማይሰማባት አፍሪካኑ ለማድረግ የሀጉሪቱ መሪዎች ቁርጠኛ ሊሆኑ ይገባል ያሉት ፕሬዚዳንት ማኪሳላ የሚፈጠሩ አለመግባባቶችንም በንግግር ለመፍታት አፍሪካዊ መፍትሄ መስጠት ላይ ማተኮር እንደሚገባ ማንስተዋል በሀጉሪቱ ሰላምና ጸጥታ ለማረጋገጥ የሀጉሪቱ መሪዎች ሽብርተኝነት ለመዋጋት ስራዎችን ሰርተዋል በአባል ሀገራት የሚፈጠሩ አለመግባባቶችም በውይይት እንዲፈቱ ተሰርተዋል ይህንን ሁሉ ብናከናል አይከናወንም አሁንም በሚሊየን የሚቆጠሩ አፍሪካውያን ተፈናቅለዋል ትምህርት ቤቶችና የጤና መሰረተ ልማቶችም ወድመዋል እኛ መሪዎች በአጉሪቱ ከጦርነት ድምፅ ነፃ የሆነች አፍሪካን ለመፍጠር ያሰብነው እቅድ እንዲሳካ የንግግር ባህልን ማዳበር በአፍሪካዊ መፍትሄ መስጠት ላይ ሊሰራ ይገባል በሌላ በኩልም በሀጉሪቱ የስራተ ምግብ አቅም በመገንባት ህዝቦችን የምግብ ዋስትና ማረጋገጥ ላይ በትኩረት ሊሰራ ይገባል ያሉት የወቅቱ ሊቀመንበር ፕሬዚዳንት ማኪሳላ የሀጉሪቱን የጤና ስርዓት ማሳደግና የዜጎችን ለበሽታ ተጋላጭነት መቀነስ እንደሚገባም አንስተዋል የጤና ግባቶችን በአህጉሪቱ ለማምረት የተጀመረው ስራ ተስፋ ስጪ ነው ይህንንም የኮቪድ ክትባትን ለማምረት የተደረገው ጥረት ማሳያ ሊሆን ይችላል አሁንም ቢሆን አይቪ ቲቢ ወባ እንዲሁም በቂ ትኩረት ያልሰጠነው ድምፅ አልባው ገዳይ ካንሰር በሚሊየን የሚቆጠሩ ዜጎችን እንደ አለም እየገደለ ይገኛል 7ባመቶሺ የሚሆኑት ደግሞ አፍሪካውያን ናቸው አባ መቶ የሚሆኑት የአህጉሪቱ ሀገራት የካንሰር ህክምና መሳሪያ እንኳን የላቸውም ለኒኩለር ቴክኖሎጂ ምስጋና ይግባውና የአለም አቀፍ አቶሚክ ኤሌክትሪክ በዘርፉ ድጋፍ ለማድረግ ከሀጉሪቱ መሪዎች ጋር እየሰራ ይገኛል በአመቱ የሀጉሪቱ ሴቶችና ወጣቶችን ተጠቃሚና ተሳታፊ ለማድረግ ሀገራት በቁርጠኝነት መስራት እንደሚገባቸውም የወቅቱን ሊቀመንበር በንግግራቸው ጠቁመዋል